ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ክቡራን ዩቲዩብ ቤተሰቦቼ፣ ባላችሁበት የእግዚአብሔር ፍቅርና ሰላም ከእናንተ ጋር ይሁን እያልኩ አስኩነኝ ከ24 ሰዓት ዜና ከሀገር ውስጥ ያገኘሁትን ከጠቅላይ ሚኒስትር ቢሮ የሰጠውን ሙሉ መግለጫ ቀጥታ ወደ እናንተ አስተላልፍላችኋለሁ። እስከ መጨረሻው ድረስ ተከታተሉት። ይህ የሀገር ጉዳይ ነው። በሀገር ጉዳይ ላይ የተሰጠው ጠንከር ያለ መግለጫና ማሳሰቢያ ነው። እየተደረገ ያለው ነገር በጣም የሚያስደስት ይመስላል። ምክንያቱም የኢትዮጵያ ሕዝብ ሲጠብቀው የነበረው ጉዳይ ነው። የመንግስት ቸልተኝነትና መረጋጋት ወይንም ደግሞ ውሳኔ አለመውሰድ፣ ሉዓላዊነቷን አለማስከበር፣ የሕዝቡን ሰላም የሚበጠብጡትን ፍርድ አለመስጠት ሕዝቡን በጣም ሲያስጨንቀውና ምክንያቱ ምን እንደነበረ ሲጠይቅ የነበረበት ነው። ሆኖም ዛሬ ምላሹን ሰጥቷል። ከጠቅላይ ሚኒስትር ቢሮ የተላለፈውን መረጃ እነሆ። እስከ መጨረሻው አዳምጡት፣ መልእክቱ ይድረሳችሁ ባላችሁ አርቲስት አጫሉ ግድያ ቀደም ብሎ በነበሩት ጊዜያት መንግስት ዋና ዋና የትኩረት አቅጣጫዎቻችንና እንደ ሀገር ልንረባረብባቸውና አንድ ሆነን ልንቆምባቸው የሚገቡ ቁልፍ አጀንዳዎች ብሎ ይለያቸው፣ ህዝብም ሲረባረብባቸው የነበራቸው፣ እንደዚሁም በጉጉት ሲጠበቅ የነበረው የህዳሴ ግድብ ሙሌት አጀንዳ ተደርገው የተወሰዱ በመሆኑ ህዝብና መንግስት በእነዚህ ቁልፍ አጀንዳዎቻችን ላይ ርብርብ እያደረጉ ነበር። ሁላችንም እንደምናስታውሰው በተለይም የህዳሴ ታላቁ የህዳሴ ግድባችን ወደ ሙሌት በተቃረበበት፣ ጫናው በበዛበት፣ የህዝብና የአመራሩ አንድነት ከጫፍ ጫፍ በሚጠበቅበት በዚህ ወቅት ሁለተኛ የኮቪድ-19 ወረርሽኝ በሀገራችን በከፍተኛ ደረጃ እየተሰራጨ መንግስት፣ ህዝቡ፣ የጤና ባለሙያዎችና የጸጥታ መዋቅሩ እየተረባረበ ያለበት፣ ከዚህም ባሻገር በልዩ ሁኔታ የኮቪድ-19 ወረርሽኝ የሚያመጣብንን የኢኮኖሚ ጫና ለመቋቋም የማይታረስ ጾም የሚያድር መሬት አይኖረንም በሚል ምርትና ምርታማነታችንን ጨምረን በሚቀጥለው ዓመት የሚኖርብንን የምግብ እጥረት ለመቅረፍ ርብርብ የምናደርግበት፣ ከዚህም ባሻገር አረንጓዴ አሻራ የማኖር ፕሮግራማችንን ይዘን ከጫፍ ጫፍ እንቅስቃሴ ተደርጎ በርካታ የህብረተሰብ ክፍል ተሳትፎ የጀመረበት እና አገራዊ አንድነታችን ጎልቶ በመውጣት እኛ ኢትዮጵያውያን አንድ ሆነን መቆም የሚገባን ጊዜ ላይ እንገኛለን በሚል መንግስት ጥሪውን አስተላልፎ ህዝብ እየተረባረበ በሚገኝበት ወቅት ይህ አገራዊ አንድነት፣ አብሮነት፣ ሰላም በተለይም ደግሞ የሀገራችን ሉዓላዊነትና የህዝባችንን አንድነት ለማስጠበቅ ቁልፍ ጉዳይ መሆናቸውን የሚረዱ ከውስጥም ከውጭም ይህንን አንድነታችንና አብሮነታችንን ለማፍረስና ኢትዮጵያን ለማዳከም ሁነኛ አጀንዳ አድርገው ልዩ ልዩ ስራዎችን፣ ልዩ ልዩ እቅዶችን ነድፈው ሲንቀሳቀሱ የነበሩ በመሆናቸው በተደጋጋሚ መንግስት በዚህ ረገድ የሚስተዋሉትን ችግሮች በመግለጽና ለህብረተሰቡም ጥሪ በማስተላለፍ ህዝቡ አንድነቱን ጠብቆ እንዲቆም፣ ዋናው አጀንዳችን አገራዊ አንድነት፣ የህዝብ ደህንነት እና የሀገራችን ሉዓላዊነት ነው በሚል ጥሪ ሲያስተላልፍ የነበረ መሆኑ ይታወሳል። ይሁን እንጂ ይህንን ወቅት ዋነኛ የሀገር አንድነት ማስተሳሰሪያ ገመድ አድርጎ የወሰዱ እና የውጭ ተልእኮም የተቀበሉ ወገኖች ሀገር አፍራሾች ሀገራችንን ለማፍረስ ከነደፏቸው በርካታ ስልቶች መካከል ታዋቂና ቁልፍ ሰዎችን በመግደል ሀገርና ህዝብን ማተራመስ እንደ አጀንዳ በመውሰዳቸው አርቲስት አጫሉን ገድለው በተለይም ደግሞ የኦሮሞና የአማራን ህዝብ አነጣጥረው ለማጋደል ለማጫረስና በዚሁ አድርጎ ህዝብና አገር አደጋ ላይ ለመጣል አልመው በመስራታቸው በአርቲስት አጫሉ ሞት ሀገር የተጎዳችው ጉዳት ሳያንስ በርካቶች ህይወታቸው እንዲጠፋ፣ ሀብት ንብረታቸው እንዲወድም እና አገራዊ ምስቅልቅል እንዲገጥመን በመደረጉ ፍሬ አፍርቶ ዛሬ
በርካታ ዜጎቻችን ህይወታቸው አልፏል። አንዳንድ ከተሞቻችን እንዳልሆኑ ሆነዋል። እዚህ ላይ ሻሸመኔን የመሰለ ከተማ ትናንት ከትናንት ወዲያ ከፍተኛ የንግድ እንቅስቃሴ የሚኖርበት ህብረ ብሔራዊ መልክ ያለው እና ህዝቡ በጋራ ተስማምቶና ተከባብሮ የሚኖርበትን ከተማ የመሰለ ከተሞቻችንን ከፍተኛ ጉዳት አድርሰው ዛሬ በከፍተኛ ችግር ውስጥ የሚገኙ የህብረተሰብ ክፍሎቻችን ቁጥራቸው ከፍተኛ ሆኗል። በዚህ በሐምሌ ጭለማ ቤታቸው የፈረሰባቸው ከቦታቸው የተፈናቀሉ ወገኖቻችን በቤተ ክርስቲያናት፣ በመስጊዶች፣ በተለያዩ አዳራሾችና በፖሊስ ጣቢያም ጭምር ተጠልለው ይገኛሉ። ይህ እንግዲህ ዋነኛ ዓላማው ህብረተሰቡን እርስ በርሱ በማባላት የተለያዩ አጀንዳዎችን በመቅረጽ ኢትዮጵያን ማፈራረስ፣ የኢትዮጵያን አንድነት መጉዳት በመሆኑ ህብረተሰቡ እንደታለመው እንደታቀደው እና እንደተዘረጋው እቅድ ሳይሳተፍ በመቅረቱና በማውገዙ የደረሰው ጉዳት ምንም እንኳን ከባድ ቢሆንም በአሁኑ ሰዓት የተለያዩ ጥረቶች እየተደረጉ ቢሆንም ነገሮች ሁሉ ወደ ነበሩበት እንዲመለስ ህብረተሰቡና የጸጥታ መዋቅሩ እየሰሩ ይገኛሉ። በሃጫሉ ግድያ እና ከሃጫሉ ግድያም በኋላ በተከሰተው ብጥብጥ እጃቸው አለበት ተብለው የተጠረጠሩ የተለያዩ አካባቢዎች ላይ ቀውስ የፈጠሩ በቀውሱም የዜጎችን ህይወት እንዲጠፋ ያደረጉ አካል ያጎደሉ ሀብት ንብረት እንዲቃጠልና እንዲጠፋ በማድረግ የተጠረጠሩ ያቀዱ ያሰማሩ የተሰማሩ ከዛም አልፎ በተለያየ ደረጃ ያላቸውን ኃላፊነት በመዘንጋት ነገሮችን ሁሉ አይተው እንዳላዩ በማለፍ ችላ በማለት እና በተለያየ ደረጃ የሚጠረጠሩ ወገኖች በቁጥጥር ስር ውለው ጉዳያቸው እየተጣራ ይገኛል። በዚህ ምክንያት በተለይም በኦሮሚያና በአዲስ አበባ እንደዚሁም በአዲስ አበባ ዙሪያ ባሉ አካባቢዎች ከ4700 በላይ ሰዎች በቁጥጥር ስር ውለው ጉዳያቸው እየተጣራ ይገኛል። ከዚህም ባሻገር የጠቅላይ አቃቤ ሕግ፣ የፌዴራል ፖሊስ ኮሚሽን እና የኦሮሚያ ብሔራዊ ክልላዊ መንግስት የጸጥታ መዋቅርና የፍትህ አካላት እያንዳንዱን ጉዳይ የደረሰውን ጉዳት፣ የጥፋቱን ደረጃ፣ ቀጣይ መሆን የሚገባቸውን አቅጣጫዎች ለማስቀመጥ የሚረዳ በቂ መረጃ ለማሰባሰብና ተገቢውን እርምጃ ለመውሰድ የሚያስችል አንድ ቡድን ተዋቅሮ በሁሉም አካባቢዎች በመንቀሳቀስ ጥናት እያደረገ ይገኛል። በዚህም የህግ የበላይነትን ለማስጠበቅ መንግስት የሚወስዳቸውን እርምጃዎች በሙሉ ህብረተሰቡ በእጅጉ የሚደግፋቸው በመሆኑ ህብረተሰቡ ከፍተኛ ድጋፍ እያሳየ ይገኛል። በዚህ አጋጣሚ ህዝባችን መንግስት የህግ የበላይነትን ለማስከበር ያሳየው ትዕግስት ይበቃል በማለት ትዕግስቱም ገደብ አለፈ በማለት የሚያሰማቸውን ጥሪዎችና ወቀሳዎች መንግስት ሆደ ሰፊነቱንና ቻይነቱን ታጋሽነቱን ያሳየበት ምክንያት በውል ህብረተሰቡ እንዲረዳው በማድረግ ህብረተሰቡ እስኪንገፈገፍ ድረስ ህብረተሰቡ የህግ የበላይነት ይከበር ጥያቄው እስኪገፋ ድረስ ከዚህ በላይ መጠበቅ ተገቢ አለመሆኑን በማመን ጥብቅ እርምጃ መውሰድ ጀምሯል። ይሁን እንጂ አሁንም ቢሆን በተለይም ቀደም ባለው ጊዜ በኃላፊነት ላይ በነበረበት ጊዜ የሀገርና የህዝብ ሀብት የመዘበረ ቡድን እና የኦነግ ሸኔ ቡድን በጥምረት ህብረተሰቡን አሁንም በሽብር በመንዛት እና በማደናገር የሐሰት መረጃ በመስጠት ህብረተሰቡ እንዲደናገርና ወደ ችግር ውስጥ እንዲገባ ከዛም ባሻገር ህብረተሰቡ ወደ ብጥብጥ ገብቶ አካባቢው በሙሉ አገሩ በሙሉ የችግር አገር እንዲሆን ጥምረት ፈጥሮ በመስራት ላይ ይገኛሉ። ይህንን በመገንዘብ መንግስት ምንም እንኳን የተለያዩ ጥሪዎች ቢተላለፉ በንጹሃን ደም መነገድ የሚፈልጉ በንጹሃን ህይወት የፖለቲካ ቁማር ለመስራት የሚፈልጉ ማናቸውም አካላት ከአሁን ወዲያ በኢትዮጵያ ከቶውንም ቦታ ሊኖራቸው የማይችል በመሆኑ መንግስት ቁርጠኛ አቋም የወሰደ በመሆኑ ህብረተሰቡም ይሄንን በመገንዘቡ መንገዶች እንዲዘጉ፣ የገበያ ቦታዎች እንዲዘጉ እና ህብረተሰቡ አሁንም
መሰል ችግር ውስጥ እንዲገባ ጥረት የሚያደርጉና ጥሪ የሚያስተላልፉ አካላት ላይ እርምጃ እየወሰደ በመሆኑ ነገሮች ሁሉ ወደ ሰላም እየተመለሱ ይገኛሉ። በመሆኑም ወጣቶች በተለይ በስሙ የሚነገርበት የትግራይ ወጣት በተለይም በስሙ የተነገረበት የትግራይ ህዝብ ዘራፊው ቡድን ኢትዮጵያን በዘረፈበት ጊዜ ጭራሹኑ ያላስተዋወሰው በስሙ የነገረበት የትግራይ ህዝብ ይህ በጥብጥና ቀውስ በዋናነት ባዝማችነት ባቃጅነት በዚህ ቡድን የሚመራ መሆኑን በመረዳት ይህ ቡድን ሀገር በዘረፈበት ጊዜ ሌላ ቀርቶ የትግራይን ህዝብ ዞር ብሎ ያላየ ይሁን እንጂ የትግራይ ህዝብ በሌሎቹ ወንድምህቶቹና ወገኖቹ ኢትዮጵያውያን እንዲጠረጠር የተጠቀመ ይመስል ለጉዳት እንዲዳረግ እና ነገር ሁሉ ወደሱ የሆነ እንዲመስለው ያደረገ በመሆኑ ኢትዮጵያውያን ደግሞ አሁን ነገሮችን ሙሉ በሙሉ እየተረዱ ዘራፊው ቡድንና የትግራይ ህዝብ አንድና ያው አለመሆናቸውን በውል የሚረዱ በመሆኑ የትግራይ ወጣት የትግራይ ህዝብ ይሄንን ዘራፊ ቡድን በቃ ሊለው ይገባል። የኢትዮጵያ ህዝብ በአጠቃላይ ዛሬ የምንገኝበት ወቅት ግድባችንን ለማጠራቀቅ ጫፍ ላይ ደርሰን ውሃ ለመሙላት እየተንደረደርን ባለንበት ጊዜ ይሄንን ካላደናቀፍን ይሄንን እቅድ እንዲከሽፍ ካላደረግን ምንም ተስፋ የለንም የሚሉ ወገኖች በቀን ከሌሊት በማቀድ በማሰማራት በመፈጸም የተጠመዱ በመሆን ይሄንን ባንክሮ በመረዳት ለዚህ ጉዳይ በፍጹም ጆሮ ባለመስጠት አንድ ሆኖ እንዲቆም በመንግስት በኩል ግን ወጣቶች ምሁራን ፖለቲከኞች የትኛውም ህዝብ ከጫፍ እስከ ጫፍ እንዲህ አይነት እኩይ አላማ አንግቦ ኢትዮጵያን ወይ ካልበላኋት ወይ ካላፈረስኳት ረፍት የለኝም የሚለው ቡድን በፍጹም ጊዜው ያለፈ በመሆኑን በመረዳት ይሄንን ኃይል መንግስት ላንዴና ለመጨረሻ ጊዜ ሊታገሰው የማይችልው መሆኑን በመገንዘብ ከመንግስት ጎን እንዲቆም ጥሪ እናስተላልፋለን። በዚህ አጋጣሚ በየአካባቢው ከሩቅ አካባቢ ያሉ ወጣቶችን በመኪና በማጓጓዝ ወደማያውቁባቸው ከተማዎች አካባቢዎች በመኪና በመጫን በትነው በመሄድ ከተሞቻችንን እንዲያጠቁ ህዝብ እንዲጎዱ አገር እንዲተራመስ ያደረጉ አካላት በገቡበት ገብቶ የጸጥታ መዋቅራችን እያሳደደ እያያዘ እርምጃ እየወሰደ በመሆኑ ይህንን በመገንዘብ ህብረተሰቡ አሁንም እያደረገ ያለውን ጥቆማና ትብብር አጠናክሮ እንዲቀጥል በዚህ አጋጣሚ ጥሪ እናስተላልፋለን። በመንግስት በኩል ዛሬም ነገም ከዋና ዋና አጀንዳዎቻችን በፍጹም ዞር የማንል መሆናችንን በተለይም የህዳሴውን ግድባችንን አጠናቀን እውን ከማድረግ የኮቪድ-19 ወረርሽኝ የዳቀነብንን አደጋ ከመታገል የመህር ሰብል እርሻችንን ሙሉ በሙሉ ወደ ስራ አስገብተን ለሚቀጥለው አመት የሚገጥመንን ችግር ከመጋፈጥ የችግኝ ተከላችንን ከማስቀጠል እና የህግ የበላይነትን በማስከበር ኢትዮጵያን ከመታደግ መቼም ቢሆን መንግስት ወደ ኋላ የማይል መሆኑን በመገንዘብ መንግስት በሚያደርጋቸው እንቅስቃሴዎች ሁሉ ህብረተሰቡ የጀመረውን ድጋፍ እና ህግ ይከበርልኝ ጥያቄውን መንግስት እውን እያደረገ በመሆኑ ለህግ መከበር እያንዳንዱ ዜጋ መንግስት የሚያደርገውን እንቅስቃሴ ሁሉ በአንክሮ እየተመለከተ ከጎኑ እንዲቆም በዚህ አጋጣሚ ጥሪ እናስተላልፋለን። አመሰግናለሁ።